بليو كتكتاتلونا نعدم سكنتا بي بي سيافان روموف دقيقة دم بودنوي قدام بي بي سي أمارنيا أهوني جمرال أبراتشون كويو የጥር 11 ቀን 2012 ዓ.ም ተመረጠ የቢቢሲ አማርኛ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምን አምሽታችኋል? በዛሬ መሰናዷችን ዛሬ በጎንደር ከተጎዱት አንዱን አነጋግረናል። እግሬ ዲሄ በሙሉ ተፈውሏል። አሁን እንደገና ገጥመውልኝ ነው። በብረት ነገር አስገብተው እንጂ ሙሉ በሙሉ እግሬ ተፈውሎ ነበር ከጭኔ ላይ። ትናንትናና ዛሬ በሐረር ስለተከሰተው ዘገባ አጠናቅረናል። ወጣ ብሎ በመጣጣሩ ስልክ እንዲያል ለማደረግና አንዳንድ ንብረት ላይ በመወርወር ነው ሁኔታ ነበር። ያው ቁጥጥር ስር ያለበት ሁኔታ ነው። ምህረተ ስላሴ መኮንን መርሃ ግብሩን መራለው። ስርጭታችንን በአጭር ሞገድ በሳት ሳተላይት በፌስቡክ እና በአሃዱ ኤፍኤም 94.3 ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁን ቆዩ። በሐረር ከጥምቀት በዓል አከባበር ጋር በተያያዘ ትናንትና ዛሬ አለመረጋጋት ተከስቶ ነበር። የሐረሪ ክልል የጸጥታ ቢሮ ኃላፊ አቶ ናስር ይያ ስለተፈጠረው ነገር ማብራሪያ እንዲሰጡን ጠይቀናቸዋል። ትናንት የተፈጠረውን ከማስረዳት ይጀምራሉ። ለሞት ባንድራ መባል ኢትዮጵያ ህግ መንግስትን የተከለከለ ነው። በዚህ ምክንያት ይሄ ግዴታ ክልልም ተላልፎ የነበረ ነው። ለሀገርም ለጠም ያነሳ ነገር መቆም አለበት ተብሎ የተግባባንበት ነገሮች ናቸው። በመጣባል በሀገር ሽማግሌዎች የተግባባ ነው። እዚህ ከባቢ አንዳንድ ቦታ ተሰቀለ። በሁለት ሰዎች ይሄን አውርድ ይሄን አታውርድ ምክንያት ሌሎች ሄዶ ደግሞ በገጀራ የመምጠው ለመጋጨት ሁኔታ ላይ ደረሰ። በዚህ ምክንያት ነው የተነሳው። ይሄ ሳይሆን አጀንዳው ስለ ባንድራ ሳይሆን ዲቢክ አጀንዳ ነው። እምነት በእምነት መጋጨት ትላንትና በእምነት አባቶች የሀገር ሽማግሌ የአካባቢ ወጣቶች ቀይሮችን አስተባብረን እነሱ የፈለጉትን አቅጣጫ እንዳሁን የተደረገበት የጸጥታ ኃይሎችን በመቀናጀት ያስቀረንበት ሁኔታ አለ። የትናንቱ ውዝግብ ዛሬ ታቦት በመግባት ላይ በነበረበት ወቅትም ቀጥሎ እንደነበር አቶ ናስር ገልጸዋል። ታቦቱን ለማስገባት ምክንያት በማደረግ እነዚህ ታቦቱም ሳይደርስ እዛ በአራተኛ የተባለበት ቦታ ላይ ይሄ አካባቢ የሁለቱ አምነት ተቋሞች አሉት፣ መስጊድ አለ፣ ቤተክርስቲያን አለ። ያ ታቦት ሳይደርስ በፊት እነዚህ ድፍን አጀንዳ የያዙት ማለት ነው። በእምነት ሳይሆን እምነት መቻቻል፣ መፈቃቀር፣ መከባበር የአንዱ እምነት ላይ ጫና ለማደረግ ነው የሚያዝዘው። ከዚህ ውጭ ደግሞ ወጣ ብሎ በመጨፈሩ ስልግ እንዲጋለ ለማድረግ እና አንዳንድ ንብረት ላይ በመወርወር ነው ሁኔታ የነበረ። ይሄ አሁን ሰዓት ቁጥጥር ስር ያዋለበት ሁኔታ ነው ያለ። የጸጥታ ቢሮ ኃላፊውን በሰው ላይ የደረሰ ጉዳት አለ ወይ ብለን ጠይቀናቸው ነበር። እስካሁን የተጎዳ ሰው የለም። ንብረት ላይ የደረሰ አደጋ ካልሆነ በስተቀር መስዋዕት የመሰባበር ሁኔታዎች ናቸው። በህዝብ አላቅም ያው ወደ ስድስት የሚሆኑ ቤት ላይ መስዋዕት መንገዱ ሞልቶ ሲሄዱ ድንጋይ የመወርወር ሁኔታች ነው የተከሰተ። ከዚህ ውጭ በሰው ህይወት ላይ የደረሰ አደጋ የለም። በአካባቢ ሸማግሌዎች ጋር የሀገር የእምነት አባቶች ጋር በመተባበር እና የአካባቢ ለሰላም የሚቆረቆር ህዝብ ጋር ጥሩ ስራ በመስራት እና ታይል በመቀናጀት ሊደርስ የቻለ ጉዳቱን ማስቀረት ችሏል። ከሰዓት በኋላ ሐረር እንደተረጋጋችና ትናንትናና ዛሬ ከተፈጠረው አለመረጋጋት ጋር በተያያዘ እስካሁን 7 ሰዎች በቁጥጥር ስር መዋላቸውን የጸጥታ ቢሮ ኃላፊ ገልጸውልናል። ዛሬ በጎንደር ለጥምቀት በዓል ታዳሚዎች ተዘጋጅቶ የነበረ ርብራብ ተደርምሶ ሰዎች ላይ ከባድና ቀላል ጉዳት መድረሱን ሰምተናል። ከተጎጂዎቹ አንዱ የተፈጠረውን ነግሮናል። ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ። ምንድን ነው የተፈጠረው እስኪ ንገረን። ያው አራይ መጀመሪያ ላይ እየገባለ እያስገቡ ነበር እና መጨረሻ ላይ ነበር እና እዛ ሰው እየጨመረ መጥቶ ነው ታች ያለው። እንግዲህ እንዴት እንደሆነ እኛ ሰው ነበር እና ማስታወስ አንችልም በዚያ ሰዓት። አንተ የቱ ጋር ነበርክ? ላይ መጨረሻ አካባቢ የሶስተኛ መስመር ላይ ነው የነበርኩኝ። ከዛ እንጨቱ ነው የተደረመሰው? ታች ነው የተደረመሰ ነው የሚሉኛ ስለማናስታውሰው ወድቀን ስለነበረ የትኛው እንደተጎዳ የሚያውቁት እንግዲህ እዛ ችግር ያልደረሰባቸው ሰዎች ይመስሉኛል እንጂ በየትኛው የተደረመሰ ማወቅ አንችልም። ራስህን ስተህ ነበረ? አዎ። ከዛ ሆስፒታል ነው የነቃኸው?
አይ የተወሰነ ደቂቃ ሆን እንዳለው ነቅቼ ነበር ወደ ውጫው ተጣጣለኝ እዛ ነቅቼ ያስታውስ ነበር ሳይድ ወደ ሆስፒታል ከዛ ወደ ሆስፒታል ተወሰድክ አይደል አዛ ሆስፒታል እዛ ሰው ስለነበር ወደ ሆስፒታል ወሰዱን እዛ ነው ያለነው አሁን አሁን አንተ ሆስፒታልን አልወጣህም ከሆስፒታል አልወጣሁም እንዴት ወጣለው ከፍተኛ ጉዳት ቆይ ደረሰብኝ አልወጣሁም ምን ላይ ነው አሁን ጉዳት የደረሰብህ እስኪ ንገረኝ እግሬ እግሬ በሙሉ ተሰብሯል አሁን እንደገና ገጥመውልኝ ነው በብረት ነገር አስገብተው እንጂ ሙሉ በሙሉ እግሬ ተሰብሮ ነበረ ከጭኔ ላይ በአካባቢ አሁን ሌሎች የተጎዱ ሰዎች ይታዩሃል አዎ ይታየኛል አልጋው ስለጠበበ ውጭ ላይ ነው ያለን መስመሩ ሰው ተኝቶ ነው የሚታየኝ እንደው በግምት ምን ያህል ሰው ይታይሃል አሁን አንተ ያለህበት ጋር ፈቃደ ስንት ሰው ነው ያሉ አንድ ስድስት ሰው ይታየኛል እኛ መስመር በኔ አካባቢ ያለው ማለት ነው ውጭ ላይ አልጋ ስለለለ እሺ እሺ እግዚአብሔር ይማርህ እንግዲህ መልካሙን ሁሉ እመኝልሃለሁ እግዚአብሔር ይማርህ የአማራ ክልል ፖሊስ የኮሙኒኬሽን እና ሚዲያ ልማት መምሪያ ኃላፊት ኮማንደር መሰረት ደባልቄ ስለ ክስተቱ ቀጣዩን ማብራሪያ ሰጥተውናል በአለ ጥምቀቱ ቦታ ላይ ያሉ መረማመጃ ተብሎ በእንጨት የተሰራ ዝርብራብ እንጨት ለሰዎች መቀመጫ ተብሎ የተሰራ ክብደት ያለው ሰው ይዞ ስለነበር ተገርምሶ ጉዳት አድርሷል ከባድና ቀላል ጉዳት አድርሷል አገኘው ቀላል ጉዳት ነው በደረሰው አደጋ የምን ያህል ሰው ህይወት ነው ያለፈው አዎ እሱ አሁን የጠራ መረጃ የለንም እኛ አሁን ይሄን ምን ያክል ሰው ነው ጉዳት የደረሰበት በህይወት የለም የሚለው ነገር እስካሁን ድረስ አላደረሱና ቀጣይ ሲደርስልን ገልጽላችኋል ምን ያህል ሰውስ ነው ጉዳት የደረሰበት እንግዲህ እስከ 100 የሚደርስ ሰው ተጎድቷል ተብሎ ግምት እንትን ይላል አብዛኛው ሰው ቀላል ነው ሆስፒታል አካባቢ የለም ያው መጫጫር ምናምን ነገር ስለሆነ ሁሉም ወደ የቤታቸው የሄዱበት ሁኔታ ነው ያለ የተወሰነ ጉዳት አላቸው የተባሉት ቁጥራቸው ማወቅ አይቻልም በየአካባቢው ያው ህብረተሰቡን ባገኘው አጋጣሚ በክሊኒኩም በምንም ያደረገበት ሆስፒታል አካባቢ የሚሄዱ አሉ ቁጥሩ ይሄን ያክል ነው ተብሎ የሚታወቅ አይደለም ርብራቡ እንደተደረመሰ ነግረውኛል እና ለምን እንደተደረመሰ የታወቀ ነገር አለ እሱን እንግዲህ ምክንያቱም ምርመራ ያው ፖሊስ ምርመራውን አጣርቶ ከምርመራ ማጣራቱ ከውጤቱ በኋላ ሊገለጽ የሚችል ነገር ነው ምንድነው ችግሩ የሚለው አሁን ባለው ሁኔታ ከሌላ ወንጀል ድርጊት ጋር የተያያዘ ጉዳይ አይደለም ስለዚህ እሱ ነው መረጃችን ዘሩባቤል ስድቃለኝ አጫጭር ዜናዎችን አሰማችኋለሁ። አንዱ ጋንዳዊ በሩዋንዳ የደህንነት አባላት ተተኩሶ መገደሉን ተከትሎ በሁለቱ ሀገራት መካከል ተፈጥሮ የነበረው ውጥረት ይበልጥ ተባብሷል። ግለሰቡ የሟች ጋንዳዊን ቁጥር 4 ያደረሰው ሲሆን ሁሉም ያገለገሉ ልብሶችን በህገወጥ መንገድ ወደ ሩዋንዳ ለማስገባት የሞከሩ ናቸው ተብሏል። ባቡ ኦዊኖ የተባሉ የኬንያ የህዝብ እንደራሴ በመሽት መዝናኛ ክበብ ውስጥ የሙዚቃ ጫዋቹን በጥይት መምታታቸውን ተከትሎ በግድያ ሙከራ ክስ ተመስርቶባቸዋል። የገዢው መንግስት ተቀናቃኝ ሆነው የኦሬንጅ ፓርቲ አባሉ ባቡ ኦዊኖ ተቀናቃኞቹ የግድያ ዛቻና ሙከራ ያደረሱብኝ ነበር አሁንም የተፈጠረው ከዚሁ ጋር የተገናኘ ነው ብለዋል። በላቲን አሜሪካ ሀገር ፓራጓይ 75 አራሚዎች ወደ ሰማይ ይትነኑ ወደ ምድር ይስረጉ ባልታወቀ ሁኔታ መጥፋታቸው አወዛጋቢ ሆኗል። የሀገሪቱ ባለስልጣናት የጥበቃ ሰዎች ታራሚዎቹ እንዲወጡ አድርገዋቸዋል ቢሉም የማረሚያ ቤቱ ጠባቂዎች ግን በበር ያስወጣነው አንድም ታሳሪ የለም ብለዋል። የቻይና ባለስልጣናት አዲስ እየተዛመተ ባለው ቫይረስ በሁለት ቀናት ውስጥ ብቻ 139 ሰዎች መያዛቸውን አስታወቁ። እስካሁን በአጠቃላይ 200 ሰዎች የተያዙ ሲሆን 3 ሰዎች ደግሞ በመተንፈሻ አካሉ ቫይረስ ምክንያት ህይወታቸው አልፏል። በየመን አንድ ወታደራዊ ማሰልጠኛ ላይ ቅዳሜ ዕለት በተፈጸመው የሚሳኤል ጥቃት የሟቾች ቁጥር በትንሹ 111 መድረሱን ባለስልጣናት አስታወቁ። ሚሳኤሉ የተተኮሰው በወታደራዊ ማሰልጠኛ ውስጥ በሚገኝ መስጊድ ላይ ነው። ለዛሬ አስኳቸው ዜናዎች እነዚህ ናቸው። ዛሬ ማለዳ የአዲስ አበባ የማህበራዊ ሚዲያ ተጠቃሚዎች የመሬት መንቀጥቀጥ የሚመስል ነገር ተሰማን ሲሉ ነበር። እውን አዲስ አበባ ውስጥ የመሬት መንቀጥቀጥ ተከስቶ ነበር ወይ ስንል በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ የሳይንስና አስትሮኖሚ ተቋም ዳይሬክተር እንዲሁም የመሬት መንቀጥቀጥ ተመራማሪ ዶክተር አታላይ አየለን ጠይቀን ነበር። ዶክተር አታላይ እንዳሉን በፉሪ በኢትዮጵያና በኬንያ ድንበር ያሉትን ጨምሮ ከአምስት ጣቢያዎች በተገኘው መረጃ መሰረት በመስራቅ ኢትዮጵያ መኢሶ አካባቢ የመሬት መንቀጥቀጥ ተከስቶ ነበር። የአዲስ አበባ ነዋሪዎች የተሰማቸውም የመኢሶ ንዝረት ነው ሲሉ አስረድተውናል። መኢሶ አካባቢ ነው አንድ ወደ አምስት
ሄክተሮች ከለሚ ገመት ሲደረስ መንገጠ ተፈጥሯል ዛሬ ሰው ሰዓት ላይ ነው። ለምሳሌ ውስጥም ቢሆን አንዳንድ ሰዎች ሊሰሙት ይችላሉ። ቆቅ ላይ ያሉ ሰዎች የተገበጠ ይሰማሉ። ሄክተሮች ከለ 5 ማለት ደዚህ እና ምንም ጉዳት ያደርስ የሚችልም አይደለም ግን ሰዎች ሊሰሙት ይችላሉ። በተለይ አዋሽና ሰበተፈሪ አካባቢ የመሬት መንቀጥቀጡ ጎልቶ የሚሰማ ሲሆን አዲስ አበባ ለስምጥ ሸለቆ ቅርብ በመሆኗ መሰል ክስተቶች ይሰማታል። ለመሆኑ አዲስ አበባ ውስጥ ከሌላ ከተማ የተነሳ የመሬት መንቀጥቀጥን ነዋሪዎች ያስተዋሉት መቼ ነበር? ስምጥ ሸለቆ አካባቢ በተለያየ መጠን ያላቸው እንደዚህ አይነት የመሬት መንቀጥቀጦች እንደሚፈጠሩ ይታወቃል። እስከ አዲስ አበባ ድረስ ሊሰማ እንደሚችል ይጠበቃል። 2017 አንኮበር አካባቢ የተፈጠረ እንትን ነበረ። 1.7 ነው እንደዚህ የሚሆን ሬክተር ስኬል ይመስለኛል። ባለፈው ዲሰምበር ውስጥ ነበረ። በአዲስ አበባ ብዙ ቦታዎች ብዙ ሰው ነው ሰማን ያለው እንዳሁኑ ማለት ነው። ከአመታት በፊት ከፈለው ቀናና ጊንቶ የነበረው የሚዚዎቹ ፊልም ደራሲና ፕሮዲውሰር ነው። አሁን ኑሮውን በአውሮፓ አድርጎ ኢትዮጵያ ቀመስ ፊልሞችና ቲያትሮችን በተለያዩ የአውሮፓ ከተሞች ለተመልካች ያቀርባል። ከሰሞኑ ስላስመረቀው ፊልምና ሌሎች የኪነ ጥበብ ስራዎቹ ለመሐመድ ሰልማን እንዲህ አውግቶታል። ስሜ አሮኒሽ ጥላ ገብረሃና ይባላል። አሁን የምኖረው ስዊዘርላንድ ነው። በአዲስ አበባ ዩኒቨርሲቲ ቲያትር ጥበባት ዲፓርትመንት የመጀመሪያ ዲግሪ ይዣለሁ። ከዛ በኋላም ያው ብዙ ሰው በሚያውቀው ሚዲዎቹ የሚለውን ፊልም ጸሐፊና ፕሮዲሰር ነኝ። በ2010 በፈረንጆች አቆጣጠር ወደ ስዊዘርላንድ መጥቼ እዚህ ቲያትርና ፊልም ፕሮዳክሽን በማዘጋጀት ስራ ላይ ይገኛለሁ። ኪንግስ ኦፍ ኢንትረስት ወይም የጥቅም መሳፍንት የሚል እና በስዊዘርላንድ እና በኢትዮጵያ ጉዳዮች ላይ የሚያተኩር ቲያትር ሰርተህ ነበር። እስኪ ስለሱ ንገረን። ኪንግስ ኦፍ ኢንትረስት ላይ ወይም የጥቅም መሳፍንት ላይ 4 ተዋንያን አሉ። 2 ኢትዮጵያውያን እና 2 ስዊዘርላንድ ዜጎች ተዋንያን አሉ። እንደ ሁኔታው በእንግሊዝኛም በአማርኛም በጀርመንኛም ያወራሉ። በቲያትሩ ላይ በጣም የተወደደም ከሚቀጥሉት ስራዎችን ተቀባይነት እንዳገኝ ያረገ ስራ ነበረ። ቲያትሩ ቱክላው በሚባላለ እዛ ነው የተመረቀው። መጀመሪያ 3-4 ቀን ሙሉ ሰው ነበረ የምናሳይ ነበረው። ይህም ብዙ ጊዜ ያልተለመደ ነው። ከዛ በኋላ በበርን፣ ዙሪክ፣ ስቴክቦርን፣ በቱርጋው ቲያትር ቤቶች ታይቷል፣ ተዘዋውሮ ታይቷል። ሌላው ስራ ምንድን ነው የተከተለው? አሁን የሰራ ነው ዳጉ አጭር ፊልም ነው። አዲስ አበባ፣ ቡርኪና ፋሶ እና ስዊዘርላንድ ነው የቀረጽ ነው። ከዛ በኋላ ሉክሶር ግብጽ ኢንተርናሽናል አፍሪካን ፊልም ፌስቲቫል ላይ ተመርቋል። ከዛ በኋላ ስዊድን ሲኒማ አፍሪካ ፊልም ፌስቲቫል ላይ ታይቷል። አሁን ደግሞ ነገ በጃንዋሪ 21 ሰሞቱን ፊልም ፌስቲቫል ላይ ስዊዘርላንድ ፕሪሚየሩ ያደርጋል። የፊልሙ ጭብጥ ምንድን ነው? አሮን ዳጉ የ19 ደቂቃ ፊልም ነው። በተለይ በአፋር ማህበረሰብ ዘንድ የሚታወቀው የኢንፎርሜሽን ኤክስቼንጅ ባህልን ነው እንደ ኢንስፓይሬሽን ወስዶ ያሳየው። ሳይፋይ ፊልም ነው። ሳይንስ ፊክሽን ወይም ደግሞ ፊውቸሪስቲክ ፊልም ነው። ስለዚህ በዛ በፊውቸሪስቲክ ወርልድ ውስጥ መንግስት ወይ ደግሞ ይሄ ዲክታተር መንግስት ኢንተርኔት እና ሌሎች ነገሮችን ዘግቶ ጋዜጠኞችን አስሮ ብሎገሮችን እና አክቲቪስቶችን አስሮ ኢንፎርሜሽን ልውውጥ በሚዘጋበት ጊዜ ዳጉ እንደ መጨረሻ ተስፋ የመረጃ ልውውጡ በዳጉ የመጨረሻው ይሄ ሰው ተስፋ እንደሆነ አይነት የሚተርምት ሀሳቡ ደስ ይላል። እና የዳጉ ዓለም ፊውቸሪስቲክ ዓለሙ የተሰራው አፍሪካ በሙሉ አፍሪካን ስቴት ኦፍ ኢመርጀንሲ በሚባል ታውጆበት በአንድ አውቶክራቲክ በሆነ ሲስተም የሚመራ ዓለም ሆኖ ነው የተሳለው። ቡርኪና ፋሶ ቀርጸናል የተወሰነውን። ከዛ በኋላ አዲስ አበባ ላይም ቀርጸናል። ከዛ በኋላ ደግሞ የቀረውን ደግሞ ዙሪክ ስዊዘርላንድ ውስጥ ሰርተን ይሄ ሁሉ ለ19 ደቂቃ ፊልም ነው። ሁሉ እንግዲህ ለ19 ደቂቃ ፊልም ነው። ባለህበት ሀገር ለኪነ ጥበብ ስራዎች የተሻለ ድጋፍ እንዳለ ገምታለሁ፣ አሁን ከምትነግረኝ ነገር ካልተሳሳቱ አለ። ከጽሁፍ ጀምሮ የሪሰርች ድጋፍ አለ። ከዛ በኋላ ደግሞ የፕሮዳክሽን ድጋፍ አለ፣ የፖስት ፕሮዳክሽን ድጋፍ አለ። ከዛ በኋላ ደግሞ እንደገና የዲስትሪቢሽን ድጋፍ በየደረጃው አለ። ምክንያቱም ለምንድን ነው አርትን የሚረዱበት ሁኔታ ከኛ የተለየ ነው፣ ከኛ የተለየ ነው ማለት ይቻላል። አሁን እኛ ያለን አድቫንቴጅ ምንድን ነው? አሁን እኔ ያለኝ አድቫንቴጅ ምንድን ነው? በቋንቋ በምናምን ያለው ተጽዕኖ አለብኝ። የሀገሪቱን ቋንቋ በደንብ ተራቆ መጻፍ ባልችልም፣ እኔ ግን ከመጣሁበት 80 ቋንቋ ከሚናገር አገር ነው መጣሁት ከኢትዮጵያ። ስለዚህ 80 አይነት በዛ አይነት ያለው ባህል ሁልጊዜ አዲስ ነገር የመፍጠር እድል አለኝ። አዲስ ሀሳብ የመምጣት ያለኝ የቀለም ፓሌት ሰፊ ነው እንደማለት ነው። እንግዲህ ዳጉ ፊልም በምን ቋንቋ ነው የተሰራው? ፊልሙ በአብዛኛው በአማርኛና በእንግሊዝኛ፣ ፈረንሳይኛም የተወሰነ ፓርት አለው። ግን ያው በሰብታይትል እንግሊዝኛም ሰብታይትል እንደየአስፈላጊነቱ። በመጨረሻ የዳጉ ጉዞ ወዴት ነው? ወደ ኢትዮጵያ ነው ዳጉ? ያው አሁን ሰሞኑን ፊልም ፌስቲቫል ላይ ይቀርባል። ከዛ በኋላ ደግሞ በእርግጠኝነት አዲስ አበባ መታየቱ አይቀርም። ከዛ በኋላ ደግሞ ያው የተለያዩ ፌስቲቫሎች እና ቴሌቪዥን ላይ
ላይ ይቀርባል ብለን ተስፋ እናደርጋለን። በገንዘብ ደረጃ እንደው የሆነ ፊገር ልሰጠን ትችላለህ? ዳጉ ወደ 35000 አሜሪካን ዶላር በዩኤስ ወይ ደግሞ ስዊስ ፍራንክ ወጥቶበታል። አድማጮቻችን እንግዲህ ለዛሬ ያለውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/amharic እንዲሁም በፌስቡክ አድራሻችን bbc news amharic ታገኛላችሁ። የለቱን መርሃ ግብር ያሰናዳው መሐመድ ሰልማን፣ አብራችሁ የቆዩት ምህረተ ስላሴ መኮንን ነበርኩኝ። ነገ በዚሁ ሰዓት እስከምንገናኝ መልካም ጊዜ እንመኝላችኋለን። ስጥልኝ የእንግሊዘኛ ችሎታውን ወደሚያዳብሩበት ዝግጅት እንኳን ደህና መጡ። ዛሬ ስራችንን እንዴት እንደምንገልጸው እንማራለን። የኔ ስራ ከባድ ነው እንዴት እንደሚባል እንስማ። My job's hard. My job